ከዛሬ 100 አመታት በፊት በሼህ ሱሩር ሼህ በሽር የተመሰረተው ጥንታዊና ታሪካዊ ዘቢ ሞላ ሀድራ በጉራጌ ዞን ቀቤና ወረዳ ዞኑና የወረዳው መጠመጫ ከሆነችው ወልቂጤ ከተማ በ3 ኪሎ ሜትር ርቀት ላይ ይገኛል። ሀድራው በውስጡ ሃይማኖታዊ ያስተምሮ ሴቶችና ጥንታዊ ቅርሶችን የያዘ ከመሆኑ ባሻገር በርካታ አለሞችን ማፍራት ችሏል። ዘቢ ሞላ ሀድራ መቼና እንዴት እንደተመሰረተ የሀድራው አስተዳዳሪ እንዲህ ገልጻሉ። ይሄ ዘቢ ሞላ ከተመሰረተ በ1907 ነው። ከተመሰረተ ጀምሮ የሃይማኖታዊ አገልግሎት በመስጠት ላይ ይገኛል። ይህም በደቡብ አካባቢ ከፍተኛ፣ በደቡብም በምዕራብም ከፍተኛ ስራ እያገለገለ ያለ ድርጅት ነው። መሰረቱ እንዳይለቅ በተከታታይ ሸሆች ሸክ ሱሩር መስራቹ ሲሆኑ፣ ቀጥሎ ደግሞ ሸክ በድሩ ሁለተኛው ኸሊፋ፣ ሶስተኛ አሽፈቱ ኸሊፋ፣ አራተኛ በእኛ ጊዜ ደርሶ ይኸው አሁን ያለበት ደረጃ ላይ ይገኛል። የሚያስተምረው የሚሰጠው ትምህርት ግብረ ገብነት ነው፣ ሰብአዊነት ነው፣ መከባበርን ነው፣ መፈቃቀርን ነው እና ማስተማሩ ቀጥሎበታል። እዚሁ በማሳጠር ስንናገር እዚህ ጋር ላይብረሪ፣ ይሄ መጽሐፍ ቤት የተመሰረተው ቀደም ሲል መሻኾቹ በአያትም ጊዜ የነበሩ የተራረፉ ኪታቦች የራሳቸው የሚገለገሉበት ኪታቦች አስቀምጠው አልፏል። አያቴ ቀጥሎ አባቴ የሚንከባከቡ ቆይተዋል። ወደ 60 ዓመት አባቴ እንክብካቤ ቆየ። ከዚያ ቀጥሎ በታላቅ ወንድሜ፣ ከዚያ ቀጥሎ ወይኛ ነበዴ መሐመድ ሚን የቦታው የመስራቹ የልጅ ልጅ ነኝ እና ሲወርድ ሲዋረድ እንደመጣ ኃላፊነታችን በመወጣት ላይ እንገኛለን። የዛሬ 111 ዓመት በፊት አባታችን ሼኻችን የሁላችንም አባት የሆኑት ሼህ ሱሩር ኦቢዮ መጥቶ ሲቆረቁሩ እዚህ አካባቢ ምንም ነገር አልነበረም፣ ሜዳ ነበረ። እዚህ አካባቢ ይህ መንደር ዘቢ ሞላ ትባላለች። ዘቢ ሞላ ማለት ምናልባት ቀቤንኛ ለማያውቅ ሰው የመድኃኒት ሰፈር ወይ መንደር ነው የምትባለው። በየዓመቱ በእምነቱ ተከታዮች ዘንድ የነቢዩ መሐመድ መውሊድን ምክንያት በማድረግ የሚከበረው የመውሊድ በዓል በሀድራው በድምቀት ይከበራል። ከሀገሪቱ የተለያዩ አካባቢዎች የተውጣጡ የእምነቱ ተከታዮች በበዓሉ ላይ ይታደማሉ። ይህ በየዓመቱ የሚካሄደው የሚከበረው የመውሊድን ስነ ስርዓት ላይ ለመሳተፍ ከመሆኑም ባሻገር ከሌላ መውሊድ ከሚከበርባቸውን አካባቢዎች በተለየ መልኩ ይህ ዘቢ ሞላ የምንገኝበትን የዘቢ ሞላ ሀድራ የትኛውም ኢትዮጵያ አካባቢ ካሉትን ሀድራዎች ለየት የሚያደርግ ነገር ውስጡ ይዟል። ይህ ምንድን ነው? ልዩ የሆነ እስላማዊ ቅርስንና እንትኖችን ትውፊቶችን የያዘ ተቋም እንደመሆኑ መጠን ውስጡ ያለውን ልዩ ማኑስክሪፕቶችን በድሮ ስርዓት የነበሩ በድሮ ነገስታቶችን ዘመን የነበሩ በድሮ መሻይኮች፣ በድሮ ዑለማዎች ከዘቢ ሞላ ሀድራ መስራች ከሼህ ሱሩር ከሼህ በድረዲን ጋር ተያይዞ ያሉትን በእነሱ ዘመን በቅራታቸው በማስተማራቸው በማነጻቸው ደረሳን በመሰብሰባቸው በዛ ዘመን የነበሩትን ትውፊቶችን ማየት ሁል ጊዜ መንፈስን ያድሳል፣ እርካታ ይሰጣል። መንፈሳዊ እንትን ደግሞ የትም ቦታ ቢኬድ በየትኛውም አይነት መልኩም ይገኝ አይደለም እና በመመጣበትን ሰዓት ይህንን ሁሉ ታሳቢ አድርጌ ነው። ዘቢ ሞላ መውሊድ በዛሬው ቀን በደመቀ ሁኔታ
ያው ህዝቡን ታድሞ የእንትን ያለ ነው ያለው። ይሄ መውሊድ ማለት ዝብ ምና መውሊድ ማለት እንደኛ አንዳንድ ስለ ልማታችን ስለ አገራችን ደህንነት ስለ አገራችን ሰላምም የሚማከሩበትን መውሊድ ነው ህዝቡ በመሰብሰብ። ሌላው ደግሞ ብዙ እርስ በርስ ያልተገናኘ ህዝብ በጣም ብዙ ርቀት የተራራቀ የነበረው ህዝብ ያው የሚገናኝበት መውሊድ ነው ይሄ መውሊድ። ለነገሩ በጣም ጠቃሚነት ያለው በጣም ልዩ የሚያረጋው በዚህ ሀድራ የተጠራ የለም መውሊድ ነው ተብሎ ከተባለ በአጠቃላይ በየቦታ ከአዲስ አበባም ከየትም አገር ያለው ሁሉ ይሰባሰባል መውሊዱ ይሰባሰባል። እዚህ ቦታ የነየተ ሰው ንያውን ይሞላለታል ማለት ነው። መውሊዱ ደግሞ በጣም ጠቃሚ ነው፣ የኡማው ጠቃሚ ነው። ለምን ትውልድ ይህንን ይዞ ይሄ ውዴታ መፈቃቀር ጎሳ ሳይለይ እንግዲህ ተያይዞ እንግዲህ ውዴታ የሚያስገኝ ነው። ዱዓም ሲደረጉ የቋንቋው የሆኑ ሀገር ሰላም አምጣልን፣ የመጣውን በሽታ መልስልን፣ እስሪ ነገር ሁሉ ጋር ጠብቀን በማለት እንዲሁም ደግሞ ወጣቱ ተረጋግቶ እንዲሄድ አስቦ እንዲሄድ ለማፍረስ እንዳይቸኩል ለማውደም እንዳይቸኩል ይቺ ሀገር መጠጊያችን መመኪያችን ናት። ሌላ ሀገር የለንም፣ ሌላ ልዋጭ ሀገር የለንም። ሀገራችን በእንክብካቤ እንጠብቅ። ሀገር ለሀገራችን እናስብ። እኔ የፈጠርኩ ችግር ሌሎችንም ወጥቶ ይከተል ብሎ አስቦ መሄድ አለበት። የዘቢ ሙላ ሀድራ በውስጡ የሚገኙ የአስተምሮ እሴቶችና ልዩ ልዩ ቅርሶችን በማደራጀትና በማዘመን ለትውልድ ለማስተላለፍ ጥረት እየተደረገ ነው። ለምረቃ የበቃው እስላማዊ ቤተ መጻሕፍት የዚሁ አንዱ ማሳያ ነው። እውነቱን ለመናገር እንደዚህ አይነት ሀድራዎች፣ ኸልዋዎች፣ መንፈሳዊ ተቋማት የአንድን ዜጋ አስተሳሰብ ከማነጽ አንጻር ህዝቡ፣ ማህበረሰቡ፣ ትውልዱ ለሀገሩ፣ ለአካባቢው፣ ለመንደሩ፣ ለታሪኩ ልዩ ክብር ሰጥቶት ለዛም ክብር ሲል እንዲለፋ ለዛም ክብር ሲል እንዲታገል አያቶቹ ቅድመ አያቶቹ ትተውለት የሄዱትን ታሪክ እሱም እዚሁ ቤተ መዛግብት እዚሁ ቤተ መጻሕፍቶች እንደዚህ አይነት ሃይማኖታዊ መንፈሳዊ ተቋማት ተገኝቶ ታሪኮችን አንብቦ ለሚቀጥለው ትውልድ ለማስተላለፍ በሚደረገው ሂደት ውስጥ እነዚህን የመሰል መንፈሳዊ ተቋማት እነዚህን የመሰሉ ኸልዋዎች፣ መሳጅዎች፣ ኢስላሚክ ሴንተሮች ራሳቸው ከፍተኛ ሚና አላቸው። ዘቢ ሙላ ማለት በጣም ትልቅ ሸህ ነበሩ፣ ትልቅ አሊም ነበሩ፣ ትልቅ በዲን እስላም ላይ ትልቅ አሻራ ጥሎ ካለፉ ሰዎች አንዱ ትልቁ ሰው ናቸው። እና አሁንም ደግሞ እዚሁ ያ ነገር ሳይለቅ መስመሩን ሳይለቅ በተደራጀና በጥሩ ሁኔታ በጣም ባስመለከት በጣም ለሙስሊም ህብረተሰብ ለሁሉም ለሆነ አሁን ዘቢ ሙላ ብቻ አይደለም ሀድራ ያለው ብዙ ቦታ ነው ሀድራ ያለ እነ ዳና እነ አብሬት እንደዚሁ እነ ቃጥባሪ እንደዚሁ እነ ገታ በጣም ብዙ ቦታ ቆጥሬ ማልጨርሳቸው እኔም ማላቃቸው ራሱ ብዙ አሉ። እና አሁን ዘቢ ሙላ ላይ ያለው ፈርጥ ይሄ እንደ ተምሳሌት ለሀገራችን በእስልምናውም ብቻም ሳይሆን ይሄ ለቱሪዝም ባህል ለቱሪዝሙ ራሱ ትልቅ የገቢ ምንጭና ትልቅ ማስተዋወቂያ የኢትዮጵያ የአንድነት ተምሳሌት ነው። አሁን ያለበት ደረጃ ደረሰው በትግል ነው። ይሄ ቦታ ትኩረት ተነፍጎታል በመንግስት በኩል እንጂ አሁን ያለ ሁኔታ አይደለም። ያለፈውን ትኩረት ተነፍጎታል። እዚህ ጋር የሚያስተምረው ህዝብን ነው፣ ሰው ልጆችን ነው። ተከባበሩ፣ ተዋደዱ፣ ተፋቀሩ ነው እንጂ ተለያዩ፣ ተበታተኑ የሚል አይደለም። እኛ ከራሳችን ጀምሮ ከቤተሰባችን ጀምሮ አንድነትን በማስተማር የሚገኝ ድርጅት ነው። ግን አንድም ጊዜ መንግስት በኩል ማለት ይችላሉ ይህን ስራ ይሰራል ተብሎ ይህ ነገር ይገባዋል የሚል ነገር በራሳችን ጠያቂነት ጎትጓሽነት አንዳንድ ነገሮች አመቻችተናል። በመንግስት በኩል ትኩረት ተሰጥቶት በጨዋት አዎ ተስተካክሏል።
ከቅርብ ጊዜ ወዲህ የዘቢ ሙላ ሀድራ ያዘውን እምቃብት በመረዳት የደረጃው የሚገኙ ባለድርሻ አካላት ለሀድራው ልዩ ትኩረት በመስጠት የተሻለ ደረጃ እንዲደርስ ድጋፍ በማድረግ ላይ ይገኛሉ። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ለሀድራው የቅርብ ድጋፍ እያደረጉ ከሚገኙ ባለድርሻ አካላት አንዱ ነው። ሀድራው ሃይማኖታዊ ያስተምሮ ሴቶችና የጽሑፍ ቅርሶችን በማደራጀትና በማዘመን የውቀትና ክህሎት ማዕከል እንዲሆን ኤጀንሲው የበኩሉን እየተወጣ ይገኛል። ኢትዮጵያ ሀገራችን የብዙ ስነ ጽሑፍ የብዙ ዕውቀት ባለቤት ናት። ጽሑፎቻችን በየእምነት ተቋማቱ፣ በየገዳማቱ፣ በየመስጊዶቹ፣ በየግለሰቦች ቤት ተበታትነው ይገኛሉ። አባቶቻችን ጽፈው ከትበው አስቀምጠውልናል። ያንን ግን አውጥተን ትውልዱ ለቁም ነገር እንዲያበቃው፣ ለትልቅ ነገር እንዲሰራበት ለማድረግ አልቻልንም። ለምን? የጻፉት አባቶቻችን ባለበት ሁኔታ ባላቸው አቅም ባላቸው እውቀት ጽፈው እንዳይጠፉ እንዳይበላሹ ጠብቀው ለማቆየት በየጓዳው አስቀምጠውልናል። ዘመኑ ያደገ ሲመጣ ደግሞ እነዚህን አውጥተን ለትውልድ ለማድረስ እንቸገራለን። ለምን? እዛ ጋር ያሉ ቁጥቶች በማወቅም ሆነ ባለማወቅ ወይም ደግሞ ከጥንቃቄ ብዛት የተነሳ በተፈጥሮ አደጋም ሆነ በሰው ሰራሽ አደጋ እየጠፉብን ያሉት እየተጎዱን ያሉት ልጆቻችን ትልቁ ቁጥ በጉያቸው ይዘው ወርቁን በጉያቸው አልማዙን በጉያቸው ይዘው ወደ ውጪ እየተመለከቱ ነው ያሉት። ለምን? ውቀት ፍለጋ፣ የተሻለ ነገር ፍለጋ ማለት ነው። ስለዚህ ያንን መስመር ማስያዝ አሁን ላይ ያለነው ሰዎች ይጠበቅብናል። ይህ ቦታ እንደዚህ ስናየው ቀላል ሆኖ ነው የምናየው። በዚህ ቦታ ላይ ሃይማኖታዊ ትምህርት፣ ከፍተኛ ትምህርት ተካሂዶበታል። ከዚህ ቦታ ተምሮ አውቆ የወጡት በኢትዮጵያ ውስጥ በዚህ በደቡብ በተለይ በደቡብ ውስጥ ከፍተኛ የሆኑ ዑለማዎች የኸሊፋዎች ወጥተው በዛ ባሉበት አካባቢ የከፍተኛ ደረጃ የደረሱበት የወጡበት ቦታ ነው። እዚህ ጋር ያለው ከንዘን ወርቅ ነው። ወርቅ ነው፣ በጣም ወርቅ ነው። ለሰው ልጆችን የሚመክር ነው፣ ቁርአን የሚናቅ ነው። ከዛ ቀጥሎ መጽሐፍ ቅዱስም አለ እዚህ። የተለይ የመጀመሪያው መጽሐፍ ቅዱስ አለ፣ ሁለተኛውም አለ። ሰፋ ባለ ጊዜ ወስዶ ሰው ጎብኝ ሲመጣ የምናወጣቸው እቃዎች አሉ። ደግሞ አንድ ቦታ ብቻ አይደለም የምናስቀምጠው። አሁን ለህዝብ ይሄኛው ልንበብረ ነገር ቅርስ ቦታ ሌላ ቦታ ነው ያለ። የዘቢ ሙላ ሀድራ ከ1902 ጀምሮ ከሰሜኑ ነጃሺ እስከ ዳና ባሉት ስመጥር የሀገራችን የእስልምና ማዕከላት በሸሪያዊ እውቀት ከማስተሳሰሩን ባሻገር በኦሮሚያ፣ በኦሮሞ፣ በጉራጌ፣ በቀቤና እንዲሁም በወለኔና በዙሪያው በሚገኙ ብሔር ብሔረሰቦች፣ ህዝቦች መካከል ማህበረሰባዊና ሃይማኖታዊ አብሮነትን በማስተሳሰር እንዲሁም የእውቀት ማዕከል በመሆን የቆየ ቢሆንም በውስጡ ካቀፈው ሰፊ የታሪክ፣ የቅርስ፣ የመዛግብት ሀብት መጠን ማዕከሉን የጥናትና የምርምር እንዲሁም የቱሪስት መስህብ ማዕከል ለማድረግ ሰፊ ጥረት ሲደረግ የቆየ ቢሆንም እንደ ሀገር በተዋረድ በሚገኙ የመንግስት መዋቅራት ትኩረት ሳይሰጠው ቆይቷል። በመሆኑም ከቅርብ ዓመታት ወዲህ የሀድራውን እምቅ የታሪክ የቅርስና የመስህብነት አቅምን በማጥናት ትውልድ ተሻጋሪ የታሪክ የጥናት የምርምርና የቅርስ እንዲሁም የቱሪስት መስህብ ማዕከል እንዲሁም በማሰብ ባህል ቱሪዝም ሚኒስቴር ብሔራዊ ቤተ መዛግብት በአዲስ አበባ ዩኒቨርሲቲ ትብብር የዘቢ ሙላ ሀድራ የታሪክ የጥናት የምርምርና የቅርስ እንዲሁም የቱሪስት መስህብ ማዕከል ለማድረግ የተጀመረው ስራ እጅግ የሚያኮራ የሚያስደስት ይደግ ይበርታ የሚያሰኝ በመሆኑ ለማዕከሉ መዘመንና መጎልበት የተቻላችሁን ሁሉ ላደረጋችሁና በማድረግም ላይ ያላችሁ ተቋማት፣ ምሁራን፣ ሰራተኞችና ግለሰቦች በቀቤና ወረዳ ህዝብና መንግስት እንዲሁም አስተዳደር ስም ምስጋናዬ የላቀ መሆኑን እገልጻለሁ። በጉራጌ ዞን ቀቤና ወረዳ የሚገኘው ጥንታዊና ታሪካዊ የዘቢ ሙላ ሀድራ እያበረከተ ያለውን መልካም ተግባር ይበልጥ በማስፋት
ለአካባቢውና ለሀገሪቱ እንዲያገለግል እየተሰራ ያለው ስራ አበረታች ነው።